እሁድለት የሮኬት ቱርጅብኝ በዘነበባት የእስራኤል ከተማ ቴላቪቭ የከተማዋ የማስጠንቀቂያ ደወል ሲጮሁሏል። የእስራኤል መከላከያ ኃይልም ሰዎች መጠለያ ፍለጋ እንዲሯሯጡ ምክንያት የሆኑትን በርካታ የሮኬት ተተኳሽ ሚሳይሎች ማክሸፉን አስታውቋል ጥቃቱ የደረሰው የእርዳታ መኪናዎች ከእስራኤል ወደ ደቡብ ጋዛ ዋና መግቢያ በሆነው በኬረም ሻሎም ድንበር ማቋረጫ በኩል ካለፉ ከሰዓታት በኋላ ነው የእርዳታ አቅርቦት በኬረም ሻሎም በኩል እንዲሆን የተደረገው እስራኤል በራፋ ላይ የምታካሄደውን ጥቃት በመቀጠሏ ሲሆን ግብፅም እስራኤል ግዛቱን ለፍልስጤማውያን እስከምትመልስ ድረስ ወደ ራፋ የሚያሻግረውን ድንበር ለመክፈት ፈቃደኛ አልሆነችም እስራኤል በጋዛ ሰርጥ ላይ መጠነ ሰፊ ወረራ ያካሄደችው ምዕራባውያን አሸባሪ ቡድን ብለው የፈረጁት የሐማስ ቡድን እንደ አውሮፓን አቆጣጠር በጥቅምት 7 በእስራኤል ላይ ጥቃት ካደረሰ በኋላ ነው በሐማሱ ጥቃት 1200 ሰዎች መገደላቸው የተገለጸ ሲሆን በምላሹ በተደረገው የእስራኤል ጥቃት ከ35000 በላይ በአብዛኛው ሲቪል ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስትር አስታውቋል በጋዛ ከፍተኛ ረሃብ መከሰቱንም የተባበሩት መንግስታት ድርጅት ገልጾ አስጠንቅቋል እስራኤል ግን አሁንም ሐማስን ለማጥፋትና በጥቅምቱ ጥቃት በታጣቂዎች ከተወሰዱት 250 ታጋቾች መካከል የቀሩትን ለማስመለስ ጥረቷን እንደምትቀጥል አስታውቃለች ይህ በእንዲህ እንዳለ እስራኤላውያን በጠቅላይ ሚኒስትር ቤንጃሚን ኔታንያሁ መንግስት ላይ ተቃውማቸውን ማሰማት ቀጥለዋል አንዳንዶች ኔትናሁ ታጋቾችን ለማስለቀቅ በቂ ስራ እየሰሩ አይደለም ሲሉ ሌሎች ጦርነቱ እንዲያበቃ ይጠይቃሉ በዚህ በቀጠለው ግጭት ምክንያት ባለፈው ሳምንት ያለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቤ ህግ እስራኤል ራስን በራስ የመከላከል መብት እንዳላት አመልክቶ በሐማስና ኔትንያሁን ጨምሮ በእስራኤል ዋና አመራሮች ላይ የእስር ማዘዣ ለማውጣት ጠይቋል ዋና አቃቢ ህግ ካሬም ካህን ይሁን እንጂ እነዚህ መብቶች እስራኤልን አለም አቀፍ የሰብአዊነት ግጋትን ከማክበር ግዴታዎቿ ነጻ አያደርጓትም ሆን ብሎ ሕፃናትና ሴቶችን ጨምሮ በሲቪል ሕዝቦች ላይ ሞት ረሃብ ጉዳትና ሥቃይ ማድረስ ወንጀል የሆኑ ወታደራዊና ፖለቲካዊ ግቦችን ማሳኪያ መንገዶች ናቸው ኔታንያሁ የካህንን አስተያየት ለፖለቲካ ዓላማ የታሰበ ሲሉ በመግለጽ ከሃን በአለም ዙሪያ እየተስፋፋ ባለው ጸረ ሴማዊነት ላይ ቤንዚን እያርከፈከፉ ነው ብለዋል ይህ በእንዲህ እንዳለ የአየርላንድ ኖርዌይ ና ስፔን መሪዎች ለፍልስጤን መንግስት እውቅና እንደሚሰጡ አስታውቀዋል ውሳኔው ተምሳሌታዊ እርምጃ ቢሆንም ኔታንያሁ በጉዳዩ ላይ ባደረጉት ንግግር ሰላም የሚያመጣና እስራኤልን ሃማስን ከማሸነፍ የማያስቆም ለሽብርተኝነት የተሰጠ ሽልማት ነው ሲሉ ጠርተውታል የእስራኤልና ሐማስ ጦርነት ስምንተኛ ወሩን ሊያስቆጥር ጥቂት ሳምንታት ብቻ በቀረው ወቅት ቀጠናዊ ውጥረቱም እያየለ መምጣቱን ቀጥሏል በኢራን የሚደገፈውና ምዕራባውያን በአሸባሪነት የፈረጁት ሂዝቦላ ከደቡብ ሊባኖስ ድንበር እስራኤል ላይ ያነጣጠሩ ተከታታይ ጥቃቶችን መፈጸሙን የአሜሪካ ድምፅ ራዲዮም ሆነ አሶሴትድ ፕሬስ በገለልተኛ አካል ማረጋገጥ ባልቻሉት አንድ ቪዲዮ አስታውቋል ቡድኑ ባወጣው መግለጫ ጥቃቶቹ የተፈጸሙት በጋዛ ሰርጥ ላሉ ጽኑ የፍልስጤም ህዝቦችና ክብር የሚሰጠው የመቋቋም ኃይላቸው ድጋፍ ለመስጠት ነው ብሏል በአራሽ አረብ ሳዲ ለተጠናቀረው ዘገባ ስመኝሽ የቆየ ዋሽንግተን ዲሲ